ህይወት ብዙ መልካለስ ምናልባት በዚህ ሰዓት ታመህ በሆስፒታል በጽኑ በሽታ የተሰቃየ ሊሆን ይችላል። አለያም የዓለም አሉ የተባሉ መከራዎችና አዘኖች ሁሉ አንተ ላይ ብቻ የሚዘንቡ እስኪመስል ድረስ ሊጨልሙብህ ሊሆን ይችላል። ኑሮ እንደ ድንጋይ ከብዶ ብትገፋው እየገፋ ስትታገለው እየጣለህ ሊሆን ይችላል። ሐሳብህ እንደ ደመና ብትን ብሎ የምትይዘው የምትጨብተው ማተህ ሊሆን ይችላል። አሉኝ ያልካቸውን ሁሉ በሞትም ወይም በሌላም ተነጥቀ ሊሆን ይችላል። እጅህን ለእርዳታ የዘረጋህላቸው ሰዎች ሁሉ ለአንተ እጃቸውን ለመዘርጋት ፈቃደኛ ላይሆኑ ይችላሉ። ግን ምን ይህ ሁሉ ያልፋል፣ የአንተም ብርሃን ይወጣል። የነካ ሁሉ የሚባረክበት የተመኘውን ሁሉ የምታገኝበት ወቅት ይመጣል። ሥራ ሁሉ በሰዎች ሁሉ ፊት የሚቀናበት እና ደስተኛም የምትሆንበት ያሻውን ሁሉ በሙሉ በእጅህ የሚገባበት ከሰዎችም ጋር ሁሉ የምትግባባበት እውቀትህም እንደ ብርሃን የሚያበራበት ሥራም ሁሉ በሰው ሁሉ ፊት የሚያስመሰግንበት በሰውም ፊት ቁመህ ስትናገር ንግግርህ እንደ ጨው የሚጣፍጥበት ወቅት ይመጣል። ስለዚህ ተስፋ አትቁረጥ።